ሰላም ውድ የዩቲዩብ ቻናል ተከታታዩ ቤተሰቦቼ እንዴት አላችሁ? ደህና ነኝ እኔ እግዚአብሔር ይመስገን። ዛሬ እንጀራ እየጋገርኩ ነው። ኑ ትኩስ እንጀራ ብሉ። እወዳችኋለሁ። ደህና ናችሁ? ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ትኩስ እንጀራ መብላት ከፈለጋችሁ ይኸውላችሁ፣ ያው ትኩስ እንጀራ። እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን። ሁሉ ሰላም ነው። እናንተ ጋር እንዴት ናችሁ? በአካችሁ ዛሬ አከራዬ የለችም ብዬ እንጀራ እየጋገርኩ ነው ኩሽናው። ምክንያቱም ግቢ ውስጥ ትቆጣኛለች። ኩሽናው ግቢውን ቤቱን አይደል እንደ አከራየሁሽ አንቺ ኑሮ ግቢውን ነው እንደምትቆጣጠሩ ብላ እኔ ላይ ትጮኻለች። እኔ ላይ በቃ ትነጫነጫለች። ወይ ኧረ እባካችሁ ከኪራይ ቤት እንዲወጣ ላይክ አርጉ እባካችሁን እና ወዳችኋለሁ። እና አሁን ከመጣች ኃይለኛ ጦርነት ነው የምትከፍተው። እና አሁን እናንተ ደግሞ ሚስጥር እንዳታወሩ እሺ። እስ ብላችሁ ከመጣችብኝ አቤት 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 አቤት። ይኸው እንጀራውን አያችሁት? አዎ። እና ከመጣችብኝ በጣም ጦርነት ነው የምከፍተው። እውነቴን ነው። አዎ። እሺ ይኸው እንጀራውን ልጨምር እና አሁን ልበል። አዎ ነይ እና እላችኋለሁ፣ ወዳችኋለሁ። ግቢ ተው። ቆይ ማለት እንዴት ነው የምትሰሩት? ምንድን ነው ድፍረት? ይሄ እንደተቀመጠ ትኩስ እንጀራ ቤት ውስጥ አይ ችግር እኔ የለም። ሙሉ ቤት ተከራይቼው አከራይቼው አይደለም። ትኩስ እንጀራ አትበይም እናቴ? ቀስ በቀስ ስሩና እንደው ቤት ልቀቁ ወይ ከፈልጋችሁ። እንዴት ነው ማዘር ብዙ ጥፋት በቃ እኔ አይ ግን አይሰለችዎትም እንዴ? ምን ትንሽ አታፍሩ? አይ ችግር የለውም ማዘር። እንዴ እኔ እኮ እንጀራ ይብላችሁ። እንጀራ ያምራል። ቆንጆ ነው እንጀራ ተባረክሽ። ግን ትንሽ ሙሉ ግቢውን እኮ አይደለም። በእርግጥ አልተሰራም። ባዶ እንጀራ ልብላ። ችግር የለም። ቤት ሰርቻለሁ እኔ ይብሉ። ችግር የለም። ቡና ማፈላለሁ ዛሬ የሚወዱትን ቡና ቆንጆ ቡና ፍቻለሁ። ቡና ይወዱ የለ እንደ እናቴ? እባክዎትን የእኔ እናት ምን ሆነው ነው? ሙሉ ግቢውን ያሁን እንደ ቤተሰቦቼ ግቢ ያለው ነው የሚመስለኝና እንደ ቤተሰቤ ግቢ ነው በቃ ምዝናን ነው። ለዛ ነው እኮ ማዘር። ምን ይሻላል? ኧረ አይደለም። እባክዎትን አይናደዱብኝ። እሺ ቆንጆ ቡና አሁን ካሁን በኋላ እሺ እቃ ይሄ እንደዚህ እናንታችሁ ችግር የለውም። እሺ እኔ እኮ ስም እንድጠፋ አልፈልግም። ኧረ በፍጹም ጭራሽ አይደለም። በፍጹም አይሆንም። ምንም ግድ የለም። ግን አሁን ቆንጆ ቡና ነው የማፈላው። የሚቀማመሰው እንጀራ ልጆችስ ችግር የለውም። ከዚህ ይበላሉ፣ ከኔ ይበላሉ። የተጋገሩ ፍቅር ብቻ ይኑር። ፍቅር ብቻ ያስፈልጋል። ምንም ችግር የለውም። ይበላሉ። እሺ የሚወዱትን ቡና ምናምን አፈላለሁ። ለልጆቹ ወጥ ሰርቻለሁ። ኧረ እሺ ኧረ ችግር የለውም። አሁን በኋላ ዘና ጭክን እንደ አገባብሩ እኔ ነገር እሺ እሺ። እናቴን እንዴት አላችሁ? ቶሎ ስራችሁ ስሩና እንደው ይገርማል። እሺ እናቴ እንዴ ወይ አላልኳችሁም? እናንተ ነግራችሁ ይመስለኛል የመጡት። ማዘር እኮ የለችም ብያችሁ ነበረ። ወይ ቤተሰቦቼ ወይ እንጀራዬን እንኳን አቃጠሉት ማዘር። በቃ ሁሌ መቆጣጠር ግቢ ነው ቤቱን ያከራየሁሽ እንጂ ሙሉ ግቢው እንድትዝናኝበት አይደለም ይሉኛል። ኧረ ምን ልሁን? እሺ አሁን ይኸው አቃጠሉኝ። በቃ ፏ ብዬ እናንተ ጋር አወራለሁ ስላቃጥለውኝ ሄዱ። እናንተ ግን ምን ሆናችሁ ነው? ወይ ውድ ቤተሰቦቼ እና እላችኋለሁኝ፣ ወዳችኋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በቃ እላችኋለሁ። ሊጡን አይታችሁታል። ኩሽናዬ ይሄ ነው እላችኋለሁ እና ወዳችኋለሁ።